በጣም ካንተ ጋር ሲሆን አንዳንድ ሰዎች እየደወሉ የስተት ትምርት አው ስተት ነው ትምርታቸው ነው። ባብዛኛው ንፋቄ ያነጣጠረው ትምርተ ክርስቶስ ላይ የክርስቶስ ማንነትና ስራው የክርስትና ልብ ምት ነው። ኢየሱስ ክርስቶስ አለ ከአባቱ ዘንድ ወጥቼ መጥቻለሁ አለ። ኃይሉ ዮሐንስ the same ከእግዚአብሔር ዘንድ ወጥቼ። የኛ ልጅነትና የኢየሱስ የእግዚአብሔር ልጅነት ፈጽሞ የተለያየ ነው። ሰው ሁሉ ከአዳም በመጣ ነገር የእግዚአብሔር ልጅ ቢሆን ኖሮ ይሄ ጥክስ ለምን ቀመጣ? የሚያምንም የማያምንም ሰው ሁሉ የእግዚአብሔር ልጅ ነው። በዲኤንኤ የተነሳ የተካፈለ ምድነ ልጆች ነን። እግዚአብሔር ዲኤንኤ ነው ሲጨም ምን አይነት እንትን እንደሆነ ዶክተር ቢቸግር ኮምፒውተር ስታመማ ምን ይባላል? አልታመመ የታመመው አይኔ ሳይሆን ልቤ ነው። ኮቪድ ባገሩ ነው የመጣው። ታናሽ እህቴ ነበረች። ወደ ኤርሚያስ ሁሴን ዘንድ ሄዳ ጸለየላትና እንደተፈወሰች ነገራት። ፈውሶኛል እያለች እናቷን ያልጠገበች ትንሽ ልጇን ትታ የኃጢአት ውጤት የሆነው አንዱ ደግሞ ሞት ነው። ለምን እንሞታለን? ለምን እንሰቃያለን? ከደረሱብኝ ነገሮች አንዱ ባለቤቴን አጥቻታለሁ። ጌታ ሰበሰባት የሚባል ወሬ ስሰማን ያደገዋል። አይሰበስባት ገዳይ ሰይጣን። ሞት የዲያብሎስ ነው ምናምን እያልን የምንፎክረው አያስግድ እንድትፈወሱ እግዚአብሔር አይጠየቅም። መከራ አልባ የሆነን ህይወት ፕሮሚስ የሚያደርግ ክርስትናን ይሰብካል። እኔ ላቤን ጠርጌ ጣልኩ። ሶፍቱን በላው። ሶፍቱን አንስቼ በላው ውሃ ጠጣሁበት። The prosperity gospel is not the gospel. በጣም የብልጽግና ወንጌል ያስፈልገናል። አካውንታችሁ ውስጥ ዶላሮችን መጥራት መብታችሁ ነው። ኃጢአተኛ ያልሆነ ሰው ድሃ መሆን አይችልም። ይሄ በጣም አደገኛ አመለካከት ነው። ወንጌልን ማፈሰስ ነው። ኢየሱስ ክርስቶስ የሞተለትን የዘላለም ህይወት ማሳነስ ነው። በኪሳቸው ውስጥ ያለው ገንዘብ ፈጥነው ቁጥር ይጨምራል። አንድ ሰው ዛሬ ያልደከመበት ነገር እጁ ገባ። የኪራይ ቢቸግር ይዳስማት። ዋናው አመለካከት ግን የቤት ቁልፍ እንደምሰጣ ያለ ወይ የኢትዮጵያ የወንጌል አማኞች ህብረቶች ችግራቸውን በጋራ ለመፍታት የሚያስችላቸውን ካውንስል በቅርቡ ማቋቋማቸው ይታወሳል። ካውንስሉን ሳስብ አዝናለሁ በጣም። በመሰረታዊ ነገር የተለያየነን ወይ? አንድ አይደለንም አይደለም። አንድ ቤተክርስቲያን 9 ሄድ ካለው ሚኒስተር ነው የሚሆነው። ጥራት ነው። አንድ ሄድ የሚያለው እሱ ማቆስ ስልጣን ያለው የእግዚአብሔር ቃል ጋር ብቻ። ይህ ኢየሱስ የተፈጠረ ሰው ሰራሽ ኢየሱስ እንጂ የመጽሐፍ ቅዱሱ ኢየሱስ አይደለም። ለቃለ እምነቱ እግዚአብሔር ሌላ እግዚአብሔር ነው። የእምነት ቃል ኢየሱስ ሌላ ኢየሱስ ነው። ትንሽ ጉንፋን ስለያዘኝ ድምጽ ልክ አይደለም ግን